እግዚአብሔር አምላካችን እንደገና እናመሰግናለን የክርስትና እምነት ክፍለ 11 እንደገና ለማየት ድል ስላገኘንና ይሄን ተከታታይ ሐሳብ ከሩቅም ከቅርብም እንድታዳምጡ ድሉን ልትካፈሉ እድለኞች ለሆናችሁ ሁሉ እግዚአብሔር እናመሰግናለን። ስለዚህ ይሄንን ሐሳብ በክፍለ 11 ላይ ያለውን ሐሳብ ስናነሳ ቀድም ከጨረስንበት ወይም ደግሞ ከዚህ በፊት በክፍለ 10 ላይ ካቆምንበት ሐሳብ ጋር ተያይዞ ነው ምን ሄደው። ስለዚህ ያ አጽናኙ የሆነው የእግዚአብሔር መንፈስ አንድ ትልቅ ሥራ እንዳለው ይነግረናል። እሱም ምስክርነት ነው። ዛሬ ስለ ምስክርነቱ ስንመለከት ለሆነው ነገር ሁሉ ለምን ሆነው ነገር ሁሉ ሆን ብለን ለምናምንበት ነገር ሁሉ ምስክራችን ማን እንደሆነ አረጋግጠልን ነው ያስፈልገናልና ብዙዎቻችን የሆነውን ነገር ቢያንስ በሰው እናስመሰክራለን። ራሳችን መስከረን ተቀባይነት ብናጣ እንኳን ለሰው እናስመሰክራለን። አዎ የኛ ብቻ አይደለም ሌሎችም እንደዚሁ ናቸው። ሀዚ በፊትም የነበሩት ሁሉ ደቀ መዛሙርቱን አይተናል። ባለፈው ክፍል ላይ ስንመለከት እኛ አውቀናል አምነናል ማለት እናውቃለን እርግጠኞች ነን ይሄው ምስክሮች ነን ለራሳችን ማለታቸው ነውና ብዙ ጊዜ እንደዚህ አይነት ሐሳብ እናገራለን። በተከራላ ጠርነፍ አርገን ስንመለከተው እያንዳንዳችን ክርስትና የክርስትና እምነት ባለቤት ነን ብለን በእያንዳንዱ ቦታ በየተቋሙ የተቀመጥነው ሰዎች በየራሳችን ተቋም ለራሳችን ነው ራሳችን ምን መሰክር እግዚአብሔር በመንፈሱ ምን ይመሰክራል ብለን ጠይቀና እናውቀም። ስለዚህ መጽሐፍ ቅዱስ የሚነግረን ነገር አለ። መጽሐፍ ቅዱስ የሚነግረን ነገር በሰማይም በምድርም ሶስት ምስክሮች እንዳስቀመጠ ይናገራል። ዮሐንስ ወንጌል ምዕራፍ 5 ቁጥር ይቅርታ አንደኛ ዮሐንስ ምዕራፍ 5 ቁጥር 6 እና 7 ስንመለከት ያን ሐሳብ እናገኛለን። ይሄን ሐሳብ ስናይ በሰማይም የሚመሰክሩ ሶስት ናቸው አብ ወልድ መንፈስ ቅዱስ፣ በምድርም የሚመሰክሩ ሶስት ናቸው ውሃ ደም መንፈስ ብሎ ይናገራል። ይሄ በድሮ ትርጉም ነው የሚገኘው በሁለተኛው ትም ላይ እንደዚህ አሟልቶ አይናገርም። ስለዚህ በድሮ ትርጉም ስትመለከቱ በሰማይ የሚመሰክሩ መንፈስ አብ ወልድ መንፈስ ቅዱስ፣ በምድር የሚመሰክሩ ደግሞ ውሃ ደም መንፈስ። ስለዚህ ከዚህ ምስክርነት በሰማይ ከሚመሰክሩትና በምድር ከሚመሰክሩት የጋራው ስንወስድ መንፈስ ቅዱስ ነው። ስለዚህ የጋራው የሆነው መንፈስ ቅዱስ በሁላችንም ፊት በሁሉም ቦታ ይመሰክራል። ስለዚህ በሰማይም ስንሄድ ሰማይ ላይ የሚመሰክርልን እሱ ነው። በምድርም ስንቀመጥ በምድር ያለውን እንቅስቃሴያችን ሁሉ የሚመሰክር እሱ ነው። አንዳንድ ጊዜ የሰውን ምስክር እንዴት ብሎ እንደሚቀበለው መጽሐፍ ቅዱስ ልናይ ያስፈልግናል። እንግዲህ ዮሐንስ ወንጌል ምዕራፍ 1 ቁጥር 6 ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ፣ ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ፣ ስለ ብርሃን ለመመስከር መጣ እንጂ እርሱ ብርሃን አልነበረም ይለናል። እና ዮሐንስ ስለ ብርሃን ሊመሰክር መጣ፣ ነገር ግን ሁሉ ሰዎች አምነው በእርሱ እንዲድኑ ተፈልጎ እንጂ እሱ ብርሃን አልነበረው፣ ራሱ ብርሃን አልነበረው፣ የሚመሰክር ስለ ብርሃን ነው ይላል። እና ሰው በራሱ ላይ የሚሆነውን ነገር ራሱ ሊመሰክር አይችልም። ይሄንን ሐሳብ ዮሐንስ 5 ደን ስንመለከት ሌላ ሐሳብ አስቶበት እናያለን። ዮሐንስ ወንጌል ምዕራፍ 5 ቁጥር 33 እንደዚህ ነገር ይቅርታ ላይ እንነሳ 31 ላይ እኔ ስለ እኔ ስለ ራሴ ብመሰክር እውነት አይደለም፣ ስለ እኔ የሚመሰክር ሌላ ነው፣ እርሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ። እናንተ ወደ ዮሐንስ ልካችኋል፣ እርሱም ለእውነት መስክሯል። እኔ ግን ከሰው ምስክር አልቀበልም፣ እናንተ እንድትድኑ ይህን እንላለሁ እንጂ እርሱ የሚናገር የሚያበራ ይቅርታ የሚነድና የሚያበራ መብራት ነበረ፣ እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ ይላል። ስለዚህ እንግዲህ ከዚህ ላይ የምንመለከተው ቅድም ያየነውን ሐሳብ ስንመለከት እሱ ስለ እኔ መስክሮ እኔ ይህን ምስክርነት አልቀበልም፣ ምክንያቱም የእኔ ምስክር ሰው አይደለም ይላል። የእኔ ምስክር ሰው አይደለም፣ የእኔ ምስክር ከላይ ነው ይላል። የኔ ምስክር ከላይ ነው። እንግዲህ እኔና እናንተ ምስክሮቹ ነን እንላለን። እውነት ነው፣ እውነት ነው፣ እንመሰክራለን። ሌሎች ሰዎች አምነው እንዲድኑ እንመሰክራለን እንላለን። እውነት ነው፣ እናንተ ምስክሮች ናችሁ ብሎ ተጽፎ እናገኛለን። ይህንን ሐሳብ ስናገኝ ልክ በዮሐንስ ልኬት እንድናየው ይሄ ለእግዚአብሔር የምንመሰክረው ለእግዚአብሔር ልጅ የምንመሰክረው ለደህንነታችን ወንጌል የምንመሰክረው ምስክርነት በሰማይ ተቀባይነት የለውም። ምክንያቱም ለሌሎች ለማያውቁ ሰዎች እንዲረዱ እንዲያምኑ እንዲድኑ የሚረዳ ትንሽ ነገር ነው እንጂ እግዚአብሔር የሆነውን ነገር ክርስቶስ ኢየሱስ የሆነውን ነገር መንፈስ ቅዱስ የሆነውን ነገር በእኔና በእናንተ ምስክርነት አይወጣም። ምክንያቱም ቅድም ስናየው ነበር
ስለ እግዚአብሔር ልንመሰክር የሞከርነው ነገር እግዚአብሔር ባለጸጋ መሆኑን ለመናገር የሞከርነው ነገር ከምንናገረው ሀም የምንናገረው ከሆነው ነገር ትንሽዋን ነገር ነው። ስለዚህ ምስክርነት ሙሉውን መመስከር አለበት። የሆነው ነገር ሁሉ ማስረዳት የሚችል መሆን አለበት። ስለዚህ እናንተ እግዚአብሔር ባለጸጋ ነው። ኃጢአት ከሰራ ሀመጣው ኃጢአት ካመጣው ሞት ይልቅ ጸጋው ያመጣው ጽድቅ በለጠ ብለን እናገራለን። ይሄን ምስክር ስንናገር ብዙ መግለጫዎችን ባይሆኑ ትንሽ መግለጫዎች ስንናገር ነበር። የሆነው ነው ግን ይሄን ምስክር ስንናገር የእግዚአብሔር ጸጋ በኃጢአት ውጤት ወይም በኃጢአት ዋጋ ላይ በሞት ላይ ያለው ልቀት ለመናገር እኔ ትንሽዋን ነው የተናገርኩ ወይም የተናገሩት በጣም ትንሹን ነው። ነገር ግን መንፈስ ቅዱስ ቢነግረን መንፈስ ቅዱስ ቢያስተምረን የተሰወረውን ቢገልጽልን ምስጢሩን ቢያስታውቀን የተረሳውን ቢያስታውሰን እሱ ቢነግረን እሱ ቢመሰክርልን ስለ እግዚአብሔር ልጅ ቢመሰክርልን ግን እሱ እውነተኛ ምስክር ነው። ስለዚህ ያን ልንይዝ ያስፈልገናል። እውነተኛ ምስክር መንፈስ ቅዱስ እንደሆነ እንግዲህ እኔና እናንተ በዚህ ምድር በውሃ በደም በመንፈስ ቅዱስ ምስክርነት መካከል ያለውን ሐሳብ ስናይ ቅድም እንደተናገርነው በጥምቀት ላይ የሚሆነው ነገር እናያለን። በጥምቀት ላይ የሚሆነው ነገር እሱ ነው። ያ ምን ስንጠመቅ የሚሆነው ነገሮች አሉ። አንደኛ ከላይ ከሰማይ መንፈስ ይመጣል። እኛ ዛሬ ልናየው ላናየው በሚችል ሁኔታ ወይም ደግሞ ልንረዳው በማንችል ሁኔታ ነገር ግን ጽድቅን ሊፈጽም ክርስቶስ ኢየሱስ ወደ ዮርዳኖስ በወረደ ጊዜ ሶስቱ ነገሮች ታይቷል። ውሃው ታይቷል። ስጋና ደም በጥልቅ ሲወድቅ ሲሞት ታይቷል። ከዚያ እንደገና መንፈስም ከላይ ከሰማይ መጥቶ ምስክርነት ሲሰጥ አይተናል። እንግዲህ ይህንን ጥምቀት እኔና እናንተ እንዴት አድርገን ወይም ደግሞ ይህን መሞት በምስክርነቱ ማለፋችን እንዴት አድርገን እናያውቃለን እንዴት አድርገን እናያለን ብለን ማሰብ ያስፈልገናል። ይሄ ምስክርነት ካልመጣ ይሄ ምስክር ወደ ህይወታችን ካልመጣ ስለኔና ስለናንተ የሚመሰክረው ታላቅ ምስክር በኔና በእናንተ መካከል ካልቆመ ስለኔና ስለናንተ ፊት ለፊት ሄዶ ካልመሰከረ በሰማያዊ ቦታም ካልመሰከረ የኔና የናንተ እኔነት ምስክር ምን ያህል ሊያዋጣ ይችላል ብለን ልናስብ ያስፈልገናል። ስለዚህ የምስክርነት ነገር በአብዛኛው ውድቅ ሊሆንብን ይችላል። እንመልከት። ክርስቶስ ኢየሱስን ራሱን ስንመለከት ራሱ የተናገራቸው ራሱ የሆናቸው ራሱ ያጸደቃቸው ነገሮች እንደሌሉት ይናገራል። እንግዲህ ስንመለከት በአራት ልናየው እንችላለን። አንደኛ ጽድቅን ሲፈጽም ወይም ሲጠመቅ ማቴዎስ 3:17 ምስክር የሆነው ወይ ዮሐንስ አይደለም ወይም ሌላ ሰው አይደለም፣ ምስክር የሆነው ራሱ መንፈስ ቅዱስ እንደሆነ ይናገራል። ጽድቅን ሲፈጽም ጽድቅን መፈጸሙን ጽድቅን በዚህ ምድር ማቋቋሙን የመሞት ምልክት ማረጋገጡን መንፈሳዊ ትርጉሙን መሬት ላይ ማስቀመጡን ለሌሎች መሪ የሆነውን ይሄንን የመሞት ምልክት በመሬት ላይ ማስቀመጡን እርግጠኛ ምልክት መሆኑን የሞቱ ምሳሌ መሆኑን መፈጸሙን ያረጋገጠው የእግዚአብሔር መንፈስ ነው። እንግዲህ እኔና እናንተ ከዚያ በኋላ ብዙ ነገር አድርገናል። እኔና እናንተ በምድር ላይ ይህን ስራ ተከታተል ሊሆን ይችላል። አንዳንዶች በሌላ መልኩ ሊፈጽሙት ይችላሉ፣ ሌላ የቤተ እምነቶች። እኛ ግን ይህን ድርጊት ልንፈጽመው እንችላለን። ወደ ሌላው አቅጣጫ ሳንሄድ፣ የሌላውን ሰው ጓዳ ሳንመዝን፣ የሌላውን ጓዳ ምርምር ውስጥ ሳንገባ፣ የሌላው ቦታ የሚደረገውን የጥምቀት ስራ ሳናይ፣ እኛ ገሃዱን የተደረገውን ነገር ክርስቶስ ኢየሱስ የሰራውን የዮርዳኖስ ጥምቀት ስንጠመቅ፣ አምነን ስንጠመቅ፣ ስንሞት ምስክራችን ማን ነው ብለን ልንጠይቅ ያስፈልገናል። ምስክራችን ማን እንደሆነ ራሳችን እናውቃለን። እሁን የዛን ጊዜ ተሰማን እንደተወለድን ከአብ ከወልድ ከመንፈስ ቅዱስ እንደተወለድን ከእሱ ከማይጠፋው ዘር እንደተወለድን ከእሱ ሕይወት ሰጭ ከሆነው አካል እንደተወለድን የእሱን ማንነት ለማንጸባረቅ እንደተወለድን የእሱን ማንነት ልንመሰክር እንደተወለድን የእሱን ማንነት ለፍጥረቱ ልናሳይ እንደተወለድን ከማይሞት ዘር መወለዳችን ምስክራችን ማን ነበር ስንል ምናልባት ውሃና ደም በእርግጥ ተገኝተው ሊሆን ይችላል። መንፈስ ግን የመገኘቱ ነገር ሁል ጊዜ ጠረጥር ነው። ለምን ቢባል ክርስቶስ ኢየሱስ ከዮርዳኖስ ከወጣ በኋላ ምስክርነቱ ከጀርባውና ከፊቱ እያበራ ይከተለው ነበር። እኔና እናንተ ግን እንደዚህ አይነት የምስክር አጀብ የለንም። ምስክራችንም እንዲህ እያጀበ ተከትሎን አያውቅም። መንፈሳዊ ጉዳዮቻችን እንዲህ እየተከተሉን አይተናቸው አናውቅም። የመንፈሳዊ ጉዳዮቻችን የመንፈስ ምስክርነታችን በኋላችንና በፊታችን በዙሪያችን በምንኖረው ይሄ ተከትሎን አያውቅም። ስለዚህ በዚያን ጊዜ በፈጸምነው ጥምቀት ወርቅ የሆነውን መንፈሳዊ ትርጉም እርግጠኝነት በመሞት ማረጋገጣችን አለማረጋገጣችን እንደገና ተመልሰን ልንጠይቀው ይገባል። ያን እንደገና በንስሐ በመንፈስና በእሳት ስንጠመቅ ዙሮ የእግዚአብሔር መንፈስ እንደሚመሰክር ልናረጋግጥ ይገባናል። ይሄ እስኪረጋገጥልን የክርስትናችን ጉዳይ እንደገና ተመልሰን እዚሁ ላይ ቁመን መጠየቅ አለብን። ምናልባት ሁለተኛ ጥምቀት እንኳን ሊኖር ባይችል እንደተናገርኩት በእሳትና በመንፈስ የመጠመቃችን ነገር እንደገና ዙረን ማየት አለብን።
ምክንያቱም ይሄን ነው እኛ በሐዋርያ ሥራ ብዙ ነገሮችን አይተን እናውቃለን። ብዙ ሰዎች የተጠመቁ ሰዎች ነበሩ። የመንፈስ ቅዱስን በመንፈስ ቅዱስ መቀበላቸውና አለመቀበላቸው ተጠይቀው ያውቃሉ። እንደተጠመቁ ይታወቃል። ተጠምቀዋል። መጠመቃቸውን ሐዋርያት ያውቃሉ። ነገር ግን እንደገና በጉብኝት ሲያስሷቸው በጉብኝት ሲደርሷቸው እንዲጠየቋቸው መንፈስ ቅዱስን ተቀበላችኋል አሏቸው። አረስሙንም አናውቀባሉ። እውነት ነው። የዚህ አይነት መልስ እንደምንሰጥ በርግጠኝነት በእግዚአብሔር ፊት እንቀርብ ንስሐ ብንገባ በዚህ ንግግር ውስጥ የእውነት ከልብ ልባዊነት በተሞላበት መልኩ ለብቻችንም ሆነ በጀምላ ወደ እግዚአብሔር ፊት ቀርበን ስለዚህ ጉዳይ ብንጠየቅና እግዚአብሔርን መልስ ልንሰጠው ምላሹን በትክክል እንመልስ ብንነጋገር እንደነዚህ ሰዎች ይሄን የምትለውን መንፈስን እኛ ስሙን እስከማናውቀው ድረስ ልንሸሽ እንችላለን። ምክንያቱም ምስክርነታችን ዮሐና የደም ብቻ ነው። ያንን ያስፈልገነ ሁለተኛ በህይወቱ በኑሮ መስክሯል። ዮሐንስ ወንጌል ምዕራፍ 5:31 ይሄንን ሲናገር እናያለን። ማንነቴን የእግዚአብሔር ልጅ መሆኔን እንኳን ልታምኑና ልታውቁ ባይገባችሁ በስራዬ መኗል። ስራው መስክር ነበር። የክርስቶስ ኢየሱስ ስራው መስክር ነበር። አዎ ብዙ እንድናውቅበት የሚገባ ብዙ ነገር እንደነበረ በመጽሐፍ ቅዱስ ይነገራል። ነገር ግን ያን ሁሉ ጠላት ያደበዘዋል። ያን ሁሉ ጠላት ሌላ ነገር ያስከትልበታል። አንድ ጊዜ እንደዚህ አድርጓል። አንዲት ብላቴና ሞተችና በመንገድ ላይ አገኛት። እንደ ሞተች ምን በመንገድ ላይ አይደል በቤት አገኛት። እናቷ ታለቅሳለች። ውጡ አለ። አልሞተችም አለ። ገባ አስነሳት። ካስነሳት በኋላ አልሞተችም ያለው በትክክል ነው። የሞተን ሰው የማስነሳት የጸጋ ስጦታውን ፈረጁት። ያልሞተች ነበረች ማለት ነው አሉ። ይሄንን እንግዲህ እንዴት አድርጎ ማስረዳት አለበት? ይሄንን ሊረዱት ባይችሉ በዚህ ስራ እንኳን ማመን ቢያቀታቸው እንደገና በዮሐንስ 11 ላይ ባላዛር ምክንያት ያላዛርን አስከሬን በመቃብር ውስጥ 4 ቀን እንዲቆይ ያደረገው ይሄ ሐሳብ ነው። በስራው ለማረጋገጥ በስራው እውነተኛ እንደሆነ ለማስመስከር ይሄንን ነገር ያ እስከዚህ አድርስ አቆየ። አዘንተኞች ድንኳናቸውን ሳይለቁ መልክተኛው ከንቱ መልክተኛ እንደሆነ ሲቆጠር ድረስ የአላዛርን የቤተሰብ ያዘን ሁኔታ እንደዚህ ያራዘመበት ምክንያት ያን የሥራ መስክር በርግጠኝነት መሬት ላይ ለማስቀመጥ ፈልጎ ነው። ስለዚህ እናንተ ይህና እናንተ የህይወት ኑሮ በስራችን ምስክርነት ሊያመጣ ይገባል። በስራችን እንግዲህ በስራችን ስንል ብዙ ነገር ልንሰራ እንችላለን። ነገር ግን ስራችን የሚመነጨው ከማወቃችን ከማመናችን ከመሰጠታችን ህበስ ከጀርባ ይመጣል። ምክንያቱም ስራ ምን ሰራ በሌላ ምክንያት ሊሆን ይችላል። ስራ ምን ሰራ በሌላ ጉዳይ ሊሆን ይችላል። ስራ ምን ሰራ ለሌላ ዓላማ ሊሆን ይችላል። ያን ዘወር ብለን እንድናየው ያስፈልገናል። እኔና እናንተ ስራ ምስክራችን ነው ብለን አንድ የኔ ቢጤ ሰው ልንረዳ እንችላለን። ግን ያኔ የኔ ቢጤ የረዳንበት ምክንያት የራሳችን ውቅና ልናገኝ ፈልገንበት ሊሆን ምክንያቱን በእርግጠኝነት ያደረግነው ነገር ምክንያቱ በትክክለኝነት መታወቅ ይገባል። አንድ መጽሐፍ ያነበበ ሰው ያጋራኝን እውነት እንገራችሁ እና በእንግሊዝኛ ስለነበር እኔ አልቻልኩትም። የሆነው ነው ግን ስለ ክርስትና እውነት የሚረዱ ሰዎች የክርስትናን እውነት ሲከተሉ የሚከተሉበትን ዓላማ እንዲገልጾት አገኘና ተረጎመልኝ። ምንድን ነው የሚለው? አንድ ታሪክ ተጽፎ ሲያገኙ ያን ታሪክ በሙሉ ማንነቱ ይቀበሉትና የዚያ ታሪክ ባለቤት መሆን ይገባና ብለው ወስነው ይመጣሉ። እምነትን ስንቀበል የአንድ ተግባር ባለቤት የሆነውን ተዘክሮ የተቀመጠውን የመጽሐፍ ቅዱስ ታሪክ እኛም እንደነሱ መሆን አለብን ብለን ልንል እንችላለን። ምክንያቱም በዚያ ታሪክ ውስጥ በጣም የሚያስደንቅ ነገር ጫፉ ላይ ልናይ እንችላለን። ለምሳሌ ከዚያ መጽሐፍ የተወሳው የነ ዳንኤል ነገር ነው። የነ ሲድራቅ ሚሳቅ አብድናጎ ነገር ነው። የነ ሲድራቅ ሚሳቅ አብድናጎ ነገር በአሕዛብ ዘንድ አልተገረዙ ሰዎች ዘንድ መፈተን ነበር። በዚያ ፈተና ደግሞ ፈተናው የተፈተኑበትን ፈተና ባለማለፍ እና እነሱ በፈለጉት መልክ ባለመገኘት ምክንያት ወደ እሳት መጣል። እንግዲህ የእነሱ ጣፈንታውንና ወደ እሳት ተጣሉ። እግዚአብሔር ግን በአራተኛነት ከሶስት ሰዎች ጋር በመገኘት እነሱን ከእሳት እንዳወጣቸው እናያለን። ይሄ ታሪክ ተቀምጦ የሚያዩ ሰዎች በመጨረሻ ጊዜ ለሚመጣው መከራ እግዚአብሔር ከመከራው በኋላ ለሚያመጣው ሽልማት እነሱ ይተጋሉ። እውነት ነው። እነ ዳንኤል ሲድራቅ ሚሳቅ አብድናጎ ይህን ሽልማትና ይህን ክብር እውነት ከዚያ ስግደት በፍጹም አንሳተፍም፣ ለዚህ አናደርግም። ጭራሹን መጽሐፍ ቅዱስን ስትመለከቱ ዳንኤል ላይ አሁን ደግመ በምትጠይቀን ነገር ጭራሽ መነጋገር አያስፈልገንም፣ ንግግር አያስፈልግም፣ ዝጋ ብለውታል ንጉሱ። ስለዚህ ይህን የተዘጋ ነገር ሲደመድሙ ከንጉሱ ጋር መነጋገር አያስፈልግም ብለው ሲዘጉ ሽልማት አይተው አልነበረም።
እግዚአብሔርን በማንነቱ ለማምለክ ስለፈለጉ ብቻ ነው። እግዚአብሔርን ባደራረጉ ጫፍ ላይ በሚያመጣው ሽልማት አይደለም ያን ውሳኔ ወሰኑት። እነሱ እግዚአብሔርን በማንነቱ ለማክበር ሲወስኑ እስከ ሞት ድረስ ነው ይወሰኑ። እና እሳቱ ይበላቸው አይበላቸው እግዚአብሔርን ባለስልጣንነት እንኳን ቢያረጋግጡና ማዳን የሚችል መሆኑን ቢያውቁ ባይችልም ስግደቱን ባይወድም ስግደቱን ግን አናደርግም የሚል ሐሳብ ተናግረዋል። እንግዲህኛ የምናደርጋቸው ነገሮች ሁሉ ከፊት ለፊት የሚያመጣው ነገር ልንመለከት እንችላለን። ምን ተመለሰን አድራጎቱን ሳይሆን የድርጅታችን ምክንያትም ከኋላ መለስ ብለን እናያስፈልገናል ማለት ነው። የድርጅታችን ምክንያት መለስ ብለን سنመለከት እውነት መንፈስ ቅዱስ ልባዊነታችን ይመስክርበታል። የልባዊነታችን ምክንያት እርግጠኛ ነው እሱን እግዚአብሔር ደስ ይሰኝበታል ብለን እንድናስብና እንድንጠይቅ ይረዳናል። ስለዚህ እነዚህ ሰዎች ያን ሐሳብ ያስባሉ ይላል። ችግሩን ሊወጡት ይችላሉ ይላል ያን መጽሐፍ ችግሩን ሊወጡት ይችላሉ። ችግሩን ከምንም ጋር ተጋፍተው ጥርሳቸው ነክሶ ሊወጡት ይችላሉ። ልክ እንደ ያዕቆብና እንደ ዮሐንስ ጥምቀቱን እንጠመቀዋለን። አይ ጽዋውን እንጠጣዋለን። ምን ለማድረግ ያለ እንደሆነ ጫፉ ሽልማት አለው። በንጉስነት ቀኝና ግራ መቀመጥ እሱ ነው። እንደዚህ አይነት ሐሳብ የሚወስኑ ሰዎች አሉ ትላለች ለለ ሆይ። ስለዚህ አይነት ሐሳብ አስበው ወደዚያ ሽልማት የሚገሰግሱ ሰዎች መከራውን እንደ ሌሎቹ ቅዱሳን ሰዎች ሊጋፈጡት ይችላሉ። የመከራው ትኩሳት በሰውነታቸው ላይ የሚያመጣውን እንትቁጣ ወይም የሚያመጣውን ጉዳት ሊጎዱት ይችላሉ። ችግሩን እንደ ሌሎቹ ቅዱሳን ሰዎች ሊያልፉት ይችላሉ። የምክንያታዊ ብልሹትነት ግን ሽልማቱን ያጡታል ትላለች። ብዙዎቻችን በቤተ ክርስቲያን መከራ ተቀበል በስራችን እንዲህ አይነት ችግር ገጠመን በክርስትና ጉዳይ ይሄንን ያህል አድራጎት አደረግን እግዚአብሔር ብድራቴን ከፊት ለፊት መቼም ያስቀምጥልኛል ብዬ ብላችሁ ያሰባችሁ ሆነ ተሳስተታችኋል። እግዚአብሔር እኛን ሲጠራ ለብድራት አይደለም ይጠራ ለአክብሮት ነው ይጠራ። እምናምን ለአክብሮት አይደለም ይሄ በስልጣን የተደረገ ነገር ነው። ክርስቶስ ኢየሱስ ራሱ በሰማያዊ ስፍራ ባወቀኝ እንዲከብር የተደረገ ይሄ ስንቁ ሆኖ አይደለም ግባቱ ሆኖ አይደለም ይሄን መለኮት በራሱ የሚሰራው ስራ ነው። ይሄንን በስልጣን ራሱ ስራውን ከጨረሰ በኋላ እግዚአብሔር ራሱ የሚያደርገው ነገር ነው። እኔ ክርስቶስ ለዚያ ክብር ብሎ አልሄደም። ክርስቶስ ይሄ ኢየሱስ ያን መከራ ሲቀበል መቼም የጌትነት ይሰጠኛል ብሎ አይደለም መቼም በቀኙ ያስቀምጠኛል በምንም ብሎ አውጥቶ መቼም በቀኙ ያስቀምጠኛል አላደረገው። መጽሐፍ ቅዱስ እንደሚነግረን ለአባቱ ክብርና ለሌሎች ሰዎች ህይወትና ክብር በረከት ብቻ አደረገው ይለናል። ስለዚህኛ ምን አደርጋቸው ነገሮች ሁሉ سنአደርግ ያን ተመልክተን እናደርግ ያስፈልገናል። ስለዚህ በህይወታችን ወይም በኑሯችን መንፈስ ቅዱስ ሊመስክርልን የሚገባ አንደ ምክንያቱ ንጽህና የተላበሰ በእውነትም እግዚአብሔርን በትክክለኝነት እግዚአብሔርን ማከለው ይባደረገው ዕቀት የተነሳ እግዚአብሔርን ማከለው ይባደረገ እምነት የተነሳ ለእግዚአብሔር ማከለውነት አሳልፎ የተሰጠ ሰውነት ይዘን በመነሳት ያን سنአደርግ መንፈስ ቅዱስ ለዚህ ሥራ ይመስክራል። ስለዚህ በቤተ ክርስቲያን የምንሰራው ስራ ምንድነው ብለ መፈተሽ ያስፈልገናል። ምን ሰብክ ለምንድነው? ምን አስተዳደር ለምንድነው? ምን ዘምር ለምንድነው? የጸሎት ሰዎች ሆነን እየዞርን ለሌሎች ምን ጸልይ ለምንድነው? ይሄንን ሁለት ምክንያታዊነቱን እግዚአብሔር ፈትሾት ምስክርነቱን መንፈስ ቅዱስ ይሰጣል ወይ ብለን እንጠይቅ ያስፈልገናል። ያን ስንጠይቅ ነው እንግዲህ ድርጊታችን ብቻ ሳይሆን ያን የወይን አትክልት ተሰሰር ወይም ደግሞ ያን እንደ ትብት ከኛ ጋር የታሰረውን በፍቅር የሚሰራ አመነት ትርጉሙን ይሄንን سنአድርግ سنፈትሽ ነው ያን እርግጠኝነቱን እናገኘዋለን። ስለዚህ በድርጊታችን በኑሯችን በህይወታችን ማለት ነው ያን ተመልሰን የምናደርገው ነገር እግዚአብሔርን በማወቃችን ምክንያት ወይም ደግሞ እግዚአብሔርን በማመናችን ምክንያት ለእግዚአብሔር አሳልፈን በመሰጠታችን ምክንያቱ የተሳሳተ ከሆነ እነዚህ ሁሉ መስዋዕትነቶች ከንቱ ይሆናሉ። ክርስቶስ ግን በዚህ እንዳለፈ መጽሐፍ ቅዱስ ይነግረናል። በሞቱ ጊዜ ሲሞት መንፈስ ቅዱስ መስክሯል። ሁለት ጊዜ መስክሯል። እንግዲህ አንደኛው በዮሐንስ 19 የምናየው ጥቅስ ነው። ክርስቶስ ኢየሱስ ሲሞት ሌሎች ሰዎች አብረውት እንደነበሩ መጽሐፍ ቅዱስ ይነግረናል። በቀኝና በግራ እንግዲህ ሰቃዮች የተሰጣቸው ጋር የተሰቀለው በእርግማን የሚሰቀለው ሰው ተሰቅሎ ሲያበቃ ለመውረድ ወይም ደግሞ ሬሳው ከመውረዱ አስቀድሞ መሞቱ መረጋገጥና በመስክር መጽናት አለበት። በሰዎች የመስክር ዘዴ ማለት ነው ምን መጽናት አለበት ያን መስክር ለማጽናት ሰቀለው ካበቁ በኋላ መሞታቸውን ለማረጋገጥ ያ ሁሉ ጊዜ የሚያደርጉት ነገር አለ። እሱ ምንድነው አውራጭናቸውን መስበር ነው። ስለዚህ ወደ ቀኝ በኩል ባለው ወንበዴ ጀመሩ ያንም ሰበሩ። በግራም በኩል ያለው ወንበዴ ቀጠሉ ያንም ጭኑን ሰበሩ። ጭኑን ሲሰብሩ መሞቱን አረጋገጡ። ወደ ክርስቶስ ቀረቡ። ክርስቶስ ኢየሱስ ግን መሞቱን መንፈስ አረጋገጠ። ሞቷል አለ። ጭኑ እንዳይሰበር እግዚአብሔር ጥንቃቄ ያደርጋል።
ጭኑ እንደያሰበረ ምክንያቱም ጭኑ ከተሰበረ ከብሉይ ኪዳን ታሪክ አንስቶ የመጣውን ያ አሊጸና የሚገበው በጽናት ጸንቶ መልሱ በእርግጠኝነት ሊመለስ የሚገበው በግና በነቢያት የተመሰከረው እግዚአብሔር ጽድቅ ለሰዎች አገልግሎት ሲሰጥ የሚያቀርቡት መስዋዕት ክርስቶስን ስለሚያመላክት በብኩንነት ወይም ደግሞ በግዴለሽነት ቡግር ያዘው ወይም የተሰበረ ፍየል ቢያቀርቡ እንደማይሆን መጽሐፍ ቅዱስ ይናገራል። ስለዚህ ይሄን አመላካች የሆነ ነገር የክርስቶስ ኢየሱስ ፍጹም መስዋዕትነት እስካካሉ መግደል እግዚአብሔር ጥንቃቄ ይጠብቅበታል። ህመሞቱን ከሰዎች ባረጋገጠ ኤሪክ መንፈስ ቅዱስ አረጋገጠው ከዛ በኋላ አለፉት ይላል መጽሐፍ ቅዱስ። ይሄ ብቻ አይደለም ሞቶ ተቀበረ። ብዙ ሰዎች ሙተዋል፣ ብዙ ሰዎች ተቀብረዋል። እሱን ግን የሚከታተለው መንፈስ ነበር። ሲከታተለው በመንፈስ ፍሬው ፈተሸው። ሮሜ መጽሐፍ ምዕራፍ 8 ቁጥር 11 መንፈስ ቅዱስ ሄዶ ለሞተው ማንነቱ ህይወትን ሰጣውና አስነሳው ይለናል። እንግዲህ ተመልከቱ እኔና እናንተ በእነዚህ ሁሉ ልንፈተሽ ግድ ይለናል። እውነት ስንጠመቅ መሞታችን ምስክራችን ማን ነው ብለን እንጠይቅ ያስፈልገናል። ሁሉ ጊዜ በመከራ መፈተሽ አለብን። በመከራ በችግር መፈተሽ አለብን። አስቀድመን ከችግር በፊት እርግጠኞች መሆን አያስፈልገንም። እንግዲህ ክርስቶስ ኢየሱስ የሱ ምስክርነት ከኋላ ጀምሮ እየተከተለው ነው የመጣ። በጥምቀቱ በህይወት በኑሮ ይሄ ሁሉ በሞቱ ጊዜም አብሮ መንፈስ ቅዱስ መሰከረለት። እኔና እናንተ ታዲያ በእውነት እግዚአብሔርን ማመኔን በመከራ መፈተን አለበት ብለን ልንጠብቅ እንችላለን? እንደ ክርስቶስ የሞትና ያጥንት የመሰበር ታሪክ ላይ እዚያ ላይ ቆመን ያን ፈተና እንፈልጋለን? በሮሜ መጽሐፍ ምዕራፍ 8 11 ያን سنመለከት ይሄን አየ መንፈስም ይሄን አረጋገጠና አስነሳው ይለናል። መንፈስ የክርስቶስ ኢየሱስን ሞት ሁለት ጊዜ መስክሯል። አንድ ጊዜ እርግጠኛ ለመሞቱ፣ ሁለተኛ ሞቱ መንፈሳዊ ሞት ስለሆነ ያለ ሕግ በጽድቅ ስለሞተ መነሳት እንዳለበት መንፈስ አረጋግጦ ሕይወት ሰጠው ይለናል። እኔና እናንተ ለመጀመሪያው ትንሣኤ ባለቤቶች ለመሆናችን ምስክራችን ማን ነው? ለመጀመሪያው ትንሣኤ እድል ያላችሁ ብፁዓን ቅዱሳን ናችሁ ይላል። ስለዚህ እኔና እናንተ ክርስትና ያ የመጀመሪያው ትንሣኤ እምቢልታ ሲነፋ ለሚመጣው ነገር ያኔ ወይ ወንድ ወይ ሴት መሆናችንን በመጠበቅ ልንጠባበቅ ይገባናል? ወይስ አሁን በእርግጥ ባለንበት ሕይወት ስንሞት የሚነሳ ሕይወት እንዳለን የሚያረጋግጥልን መንፈስ እንደሚያረጋግጥልን ወደኋላ ተመልሰን ከመጠመቃችን ጀምሮ በሕይወት ኑሯችን ጀምሮ ሙተናል ባልነው ጉዳይ ጀምሮ በእሱ በእርግጠኝነት መንፈስ ቅዱስ እያረጋገጠልን እየተከተለን እንዳለ ዞር ብለን አይተናል? እሱን እንዴ አራተኛ በእርገቱ ላይ ዮሐንስ ወንጌል ምዕራፍ 16 ቁጥር 8 ላይ ስለ ሶስት ነገር ስለ ኃጢአት ስለ ፍርድና ስለ ጽድቅ ለዓለም እየመሰከረ እግዚአብሔር መንፈስ ሲመጣ ስለ ጽድቅ ከመሰከረው አንዱን ሐሳብ ስናነሳ እንደዚህ ይላል። ያነሳው ሐሳብ ነው ጽድቅ ማለት እግዚአብሔር ልጁን ክርስቶስ ኢየሱስን ወደ ሰማይ ሲያርግ ተቀብሎ ለዘላለም ተቀብሎ አጽንቶታል። ከዚህ በኋላ ወደ ምድር አይመጣም የሚል ሐሳብ ይዞ እናገኛለን። ተቀበለው ክርስቶስ ኢየሱስን ተቀበለው። እንግዲህ በዚህ ውስጥ እኛ አለነ ይሄ ደግሞ ከጸጋ መዳን ጋር ተያይዞ ምናልባት እንግዲህ ክርስቶስ ኢየሱስ ተቀብሏል ሁላችንም በሰማዩ ስፍራ በአብ ቀኝ ተቀምጠን ያለ ኤፌሶን ምዕራፍ 4 ላይ ስናነብ በዚያ ብቻ አስበን ልንቀመጥ እንችላለን? የሁለት ጊዜ ወንድማችን ስል አንድ የመጽሐፍ ቅዱስ ሐሳብ ጨምረን ለማየት ፈልጌ ነው። በቆሎሳይስ ምዕራፍ 1 ቁጥር 15 እና 16 በአዲስ ፍጥረት ከሞት በመነሳት ወደ ሰማይ በማረግ የመጀመሪያውን ማንነት በመልበስ ያን የመለኮትን ባህሪ ማለት የቅድስናውን ክብር በመልበስ በቅድስናው ውበት የበኩር መሆኑን እዚያ ላይ እናገኛለን። ሁለተኛው የዘላለምን ሞት በ18ኛው ቁጥር ላይ ከዚሁ መጽሐፍ የዘላለምን ሞት በመሞት በኩራችን ነው። ስለዚህ ሁለት ጊዜ በኩር ወንድማችን ነው። ተመልከቱ እኔና እናንተ ክርስቶስ ኢየሱስን ሲቀበለው እኔና እናንተም ከአዳም ወገብ ተፈተን በክርስቶስ ወገብ አለንና ክርስቶስን የተቀበለው አምላክ እንደተቀበለን ለዘላለም በጸጋው እንደተቀበለን ይቀራብለን እንዳናስብ። በሌላ ጎን ክርስቶስ ኢየሱስ ወንድማችን ነው። በዘላለም ሞት በኩል ወንድማችን ነው። በኩር ወንድማችን ነው። አሁን ወንድማችን ነው ብለን እንደምንጽናናው በጸጋው እንደሚነግረን ዕብራውያን 4 ላይ ስንመለከት ይሄን ይናገራል። ይቅርታ 2 ላይ ወንድሞቼና እህቶቼ ብሎ ለመጥራት አያፍርባቸውም ይላል። ይሄ ቃል በጣም የሚገርም ቃል ነው። የሚያሳፍር ነገር ይያለን ግን አያፍርብንም ነው።
እያለ ያለ አሁን የሚያሳፍር ነገር ይያለብን ሳፍርብን እህቶቼ ወንድሞቼ ብሎ ለመጥራት እግዚአብሔር በተቀበለበት ልክኛንም ይቀበለናል እሱ ስለዚህ በዚህ ጊዜ በዚህ ተቀምጠን ይያለለ ሌላ ደግሞ የበኩርነት ያለው ወንድማችን ነው እሱም የዘላለም ሞት ነው እኔና እናንተ በብዙ ጉዳዮቻችን ጎርለን ብንገኝ በዚያኛው በኩልም ወንድሞቹ ነን በዚያም በኩራችን ነው የዚያም ወንድሞቹ ደግሞ ባለማመን ምክንያት ባለማመን ጠንቅ ደግሞ የዚያም ወንድሞቹ ስለሆነ እህትና ወንድሞቹ ስለሆነ በሚያሳፍር ጉዳያችን እስከ መጨረሻ ካየርነ የሞት ልጆች ነን ለሁለተኛው ትንሳኤ እድላችን ይሆናል እያየነ ነው እየተመለከተን ነው የሁለት ጊዜ ወንድማችን ክርስቶስ ኢየሱስን እያየነው ነው ምናልባት ዛሬ በጸጋው መዳን ስንቀበል ወደ ጥልቅ የወረደውን ክርስቶስ ኢየሱስን አብረን ጥልቅን በመንካት ጥልቁን በመንካት የዘላለምን ሞት በመቅመስ የበኩር ወንድማችን ነው የበኩር ወንድማችን ነው ይሄ የበኩር ወንድማችን በኩር ብለን ስንጠራው እኛ ቅርንጫፎች እንሆናለን አንድ ቀን ምክንያቱም ዲያብሎስ በዚያ ውስጥ ያን ሐሳብ በዚያ ላይ ያርጋዋል በዚህ መንገድ እየተከተልን ከዚያ ላይ ተንጠባጥበን ልንቀር እንችላለን ባለማመን ምክንያት ባለማመን ምክንያት በዚያ ጠልቅ ምክንያት ከዚያው ጥልቁ ላይ ተንጠባጥበን እንችላለን እንቀራለን እንግዲህ ክርስቶስ ኢየሱስ በመስቀል ጊዜ የተሸከመውን ጽዋ እንመልከት የዘላለምን ሞት የተጫነበትን ጊዜ ብዙዎቻችን በምን ግምት እንደምንገምት አላውቅም እኔ መጽሐፍ ቅዱስን ሳይ ግን መቼም ከተወለደ ጀምሮ የዘላለምን ሞት አልተቀበለም አልተጫነም ነገር ግን በብዙ ትንቢታዊ ሐሳቦች ለደቀ መዛሙርቱ እየተናገረ እንደምንም ሳይቆጥረው አንዳንድ ሰዎች ይሄ ሞት ከባድ ነውና ይቅርብ ሲሉት እንደውም ያወገዘ እየሰደበ አንተ ሰይጣን እያለ ያወገዘ ሲቀጥል እንደነበረ እናውቃለን ነገር ግን በዚያች ጊዜ ሰሌዳ ውስጥ የዘላለም ሞት በጫንቃው ላይ ሲጫል በዚያች ቅጽበት ግን የተናገራቸው ነገሮች እጅግ ናቸው ክብደታቸውን አይተናል ከእግዚአብሔር መለየት ምን እንደሆነ አውቆታል ያነ ለዘላለም ከሱ ጋር አልነበረም ነገር ግን ያ ቅጽበታው የሆነ የጊዜ ሰሌዳ ግን ለሱ ከባድ ነበር ይሄን እንግዲህ የተሸከመውን ጽዋ ይሄን የዘላለም ሞት ጽዋ ሁሌ የተሸከመው ታይኖርም ለሚያምኑት ለዘላለም ይሸከምላቸዋል ነገር ግን ለማያምኑት መልሶ ለራሳቸው ያሸክማቸዋል ምን ይሻለናል ዛሬ መፈተን ያለብን ነገር እንፈትን ምናልባት ያን ክርስቶስ ኢየሱስን በጣም የፈተነው የዘላለም ሞት ጉዳይ እግዚአብሔር ተቆርጦ መጣል ጉዳይ ያ ጉዳይ ተመልሶ በባለቤትነትኛ ከመንረከበው ይልቅ ዛሬ በጸጋው ድንሳል ዛሬው ድ እግዚአብሔር መቅረብ እድል አግኝተናል በክርስቶስ ኢየሱስ ክርስቶስ በክርስቶስ ኢየሱስ እግዚአብሔር ተቀብሎናል በዚህ ጉዳይ ምንፈትሻቸው ነገሮች እዚህ ከመጠመቃችን ጀምሮ እስከ ሞታችን ያሉት ነገሮች መንፈሳዊና ምክንያታቸው የጸዳ መሆኑ መፈተሽ ይሻለናል ወይስ በንዝላልነት ያኔ ተመልሶ ያን ጽዋ ወደ ጫንቃችን ይመልሰው ለዚያ ብለን አይደለም ዛሬ ይሄ የማይቀር ስለሆነ ነው ዛሬ እግዚአብሔርን የምንቀበለው በእግዚአብሔር ፊት ወይም ደግሞ ክርስቶስ ኢየሱስን በማዳኑ አምነን የምንቀበለው አድኖን ስለጨረሰ ነው አድኖን ዳችን ሁሉ ከፍሎ አድኖን ስለጨረሰ ነው የምንቀበለው ለሱ ነው የምንዘምርለት ስለሱ ነው የምንሰራለት ስለሱ ነው ህይወታችን የሚኖረው ስለሱ ነው የምንጠመቀው ስለሱ ነው የምንሞተው ስለሱ ነው ሞቴም ክብሬ ነው ብሏል ጳውሎስ ስለዚህ ይሄን ነገር እንመልከት አሁን ያንን ክብር እንዳናጣ ወይም ደግሞ ያንን የዘላለም ሞት እንደገና ተመርሶ ጫንቃችን ላይ እንዳይሰቀል አይደለም ሆዲ እንመልከት ያ የማይቀር ነገር ስለሆነ እግዚአብሔር ቅንፈራጅ ነው እና ይሄ ፍርድ ከማን ላይ ማረፍ እንዳለበት ያውቃል ስለዚህ ይሄንን ሐሳብ ጠንቀቅ ብለን እናስበው ይገባናል ለዚህ ነው እንግዲህ ገላትያ መጽሐፍ ምዕራፍ 2 ቁጥር 20 ላይ ጳውሎስ ሲናገር እኔ ሙቻለሁ ከክርስቶስ ጋር ተሰቅያለሁ ይላል ነበርሁ ይላል ጳውሎስ ነበርሁ እዚያ ሙቻለሁ ተሰቅያለሁ ይላል እና ይሄ ሞት ይሄ መሰቀል አብረን መሆናችን መፈተሽ አለበት ጳውሎስ ሳይፈትሽ አይናገርም እሱን ራስነቱን ሳይ ይሄን አይናገርም መሞቱን ማረጋገጡ ለጳውሎስ እርግጠኝነቱ መንፈስ ባረጋገጠለት በመስክርነት በደብዳቤ ይጽፋል ጳውሎስ በምንም ልባዊ ምክንያቱን ሳያነጻ የልባዊ ምክንያቱን ሳይፈትሽ በሕይወቱ ያለው ኑሮ ሳይፈትሽ ሞቱንና ጥምቀቱን ሳይፈትሽ እኔ ከክርስቶስ ጋር በመስቀል ላይ ተሰቅያለሁ ሙቻለሁ አሁንም ኖረው ኑሮ የራሴ አይደለም ነገር ግን በክርስቶስ ኢየሱስ ውስጥ ያለው ማንነቴ ነው የሚኖር ብሎ የተናገረው ለዚያ ነው ኑሯችን ክርስቶስን ኢየሱስን ይሆናል ማለት ነው እንግዲህ ወገኖቼ ይሄ ምስክርነት እንዲህ ብሎ ከቦ ይዘናል ማንነት ነው መንፈስ ቅዱስ ስለዚህ ምስክርነት ይቆማል ስለዚህ ወደ መጽሐፍ ቅዱሳችን ገባ ብለን አንድ ምስክርነት እንይ ራእይ ዮሐንስ ምዕራፍ 3 ቁጥር 14 በላዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ አሜን የሆነው የታመነውና እውነተኛው ምስክር
በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል ይላል እኔ ወደ ታች ስላለው ነገር መናገር አልፈልግም ራሳችሁ ከጥላችሁ ማንበብ ትችላላችሁ በየጃችሁ መጽሐፍ ቅዱስ አለ እሱ የሚያሳፍር ሐሳብ ነው ገብተን ብናየው የሚያሳፍር ሐሳብ ነገር ግን ማየት የምፈልገው ይሄን እውነተኛ መስክር ነው ይሄ እውነተኛ መስክር እንዲህ ብሎ ተናገረ የሚገርም ነገር አለው በመጀመሪያው የቤተ ክርስቲያን ዘመንና አንደኛው ከኤፌሶን ጀምሮ ስትመለከቱ እስከዚህ እስከ ላዶቅያ ቤተ ክርስቲያን ድረስ ከሰባተኛው አብያተ ክርስቲያን ድረስ የሚናገሩት የመልእክት አቀባይ ማንነት ሲገለጽ የመልእክት አቀባይ የመልአኩ መሪ መልእክቱን ያዘው ሰው ማንነት ሲገለጽ እውነተኛ መስክር አልተባለም ሌሎቹ በተለያየ መልእክቱን የሚይዙላቸው የሚቀርበው ሰው ማንነቱ ሲገለጽ በተለያየ ሁኔታ ማንነቱን ይገልጻል እንደሚገጥማቸው ችግራቸው አይነት በህይወታቸው እንዳለው ሳንካ በህይወታቸው እንዳለው ጉዳይ ማንነቱን የመልእክቱ ባለቤት ማንነቱን ይገልጻል የሚገርም ነው በዚህ በራ ዮሐንስ ምራፍ 3 ቁጥር 14 ላይ ያለው ሐሳብ ግን ማንነቱ ሲታወቅ ሲፈተሽ አዳኝ አልተባለም ዘላለም የሚኖረው አልተባለም ወይም ለሌሎች ቤተክርስቲያናት ሲጻፍ በተገለጸው ማንነት አልተገለጸም ለዚች ቤተክርስቲያን መልእክት ይዞ የመጣው አምላክ ማንነት ግን ሲነገር ሊረታን የሚችል እውነተኛ መስክር ነው ይሄ ማለት ምን ማለት ነው እኛ ስለኛን መስክራለን ማለት ነው እንደ ሐዋርያ ታውቀን ሐላምንን ሐል ይያልናስቸግረናል ማለት ነው በምራፍ 16 ዮሐንስ 31 ላይ እንዳለው አውቀን ሐላምንን ሐል ምንም ችግር የለም ይስር ሁሉ ተገልጾልናል የምንል ሰው ሳንሆን አንቀርም ስለዚህ እዚህ ላይ ቆመን ማየት ያስፈልገናል ይሄ እውነተኛ መስክር የተናገረው ቃል እስከመቼው የማይታጠፍ ነው ልናጥፈው የምንችል ምስክርነቱን የተናገረውን ቃል በእውነት ተቀብለን ተሳስቷል የተባለውን ነገር በህይወታችሁ የለም ተብሎ መንፈስ ቅዱስ አረጋግጦታል ሆስታችሁ ያለው ነገር በዚህ ጥረት በዚህ ችግር የተዋጠ ነው ብሎ የተናገረውን ነገር አምነንበት እስካል ተመለስንና እግዚአብሔርን ከመወቅና ከማመን አልፎም ከመሰጠት ድረስ ገብተን አለም ደግሞ ስለ ህይወታችን የሰጠውን የምስክርነት ሐሳብ እስከመፈተሽ ድረስ ገብተን መልሰን መቀልበስ እስካልቻልን ድረስ ይሄ ምስክር ቃል አይታጠፍ ጻንተን ሆኖር በዚህ ህይወት ጻንተን ሆኖር ምንም ትርትር የለውም እውነተኛ ምስክር መስክሮብናል ራቁታችን መሆናችን ድሃ መሆናችን እውር መሆናችን እምነት የሌለን መሆናችን ተመስክሮብናል ስለዚህ መልሰን በል እኛ እውነተኛውን ምስክር እንየው ሐሱ በላይ ሌላ ምስክር የለም በሰማይ ካሉት ምስክሮች አንዱ ወርዷል እውነት ነው በሰማይ የሚመስክሩ ሶስት ናቸው ምንም እንኳን እስካሁን ስናዋሳ የጋራ ምስክር የሆነውን መንፈስ ቅዱስን ስናዋሳ ብንቆይም አሁን ግን ከሰማይ ሌላ ምስክር መጥቷል አብ ወልድ መንፈስ ቅዱስ ከሚመስክሩት ምስክርነት ወልድ ስለኛ መስክሯል ይሄን ይናገራል ስለዚህ የምስክርነት ቃል ምን እንላለን ብለን ራሳችን እንፈትሽ እውነት ነው ወደ ላቤታት ይዱ ስለኛ የተመሰከሩ ስለሌሎች የተመሰከረላ ሐሳብ አለ አይተና ባንደኛው ሐሳባችን ላይ በመጀመሪያው የክርስትና እምነት ክፍል አንድ ስናጠና አይተናል ሌሎች ሌላ ሐሳብ ይነገራቸዋል በሕግ ልትጸድቁ ከፈለጋችሁ ከጸጋው ተቆርጣችሁ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል ይሄ እንደዚያ ነው ሌሎች ይዩት ሌሎች ራሳቸውን ይለኩበት ሌሎች ይገንዘቡበት ሌሎችም ሌላ ተብለዋል እስከ 3 ድረስ አራተኛው ግን ይሄን ነው የሚል እናንተ እግዚአብሔርን የሚያስደስት እምነት በእሳት የተፈተነው ወርቅ ይላችሁ ይሄን ግዙ ይሄን እናንተ መታችሁ ግዙ ራሳችሁን ስጡ ተገዙ ውደቁ ሙቱ ይያለ ይጠራና ስለዚህ የምስክር ቃል ምን እንበል ያን ነው እንድናስበው ስለ ቤተክርስቲያን ሳስብ ከሚሰማኝ ትልቁ ሐሳብ ይሄን ነው ይሄን እንትተን ሌላ ሐሳብ እናስባለን ይሄን እንትተን እውነተኛው ምስክር ስለዚህ በመጽሐፍ ቅዱስ ውስጥ ብዙ ጉዳዮች ተጽፈው ብዙ የሚያስደንቁና ስለማንነታችን የሚናገሩ በጸጋ ስለተዋቡ እግዚአብሔር የማዳን እቅድ ብዙ ነገር እናያለን ብዙ ነገር ንገነዘባለን ሊያለ ያስፈነድቀን ይችላል ተክለል ያለውን ሐሳብ ግን እንዲናገራል እውነተኛው ምስክር የናንተን ምስክርነት አልፎ በርግጠኝነት ሊናገር የሚችልው እናንተ ስለራሳችሁ ከመትናገሩት እናንተ ስለራሳችሁ ከመትመሰክሩት እናንተ ስለራሳችሁ ከመታውቁት እናንተ ስለራሳችሁ አምነናል ስለምትሉት እናንተ ስለራሳችሁ ተጠምቀናል ስለምትሉት እናንተ ስለራሳችሁ ሙተናል ለምትሉት ነገር እውነተኛው ምስክር ግን እንዲላላል እግዚአብሔር ይርዳል ይሄን ሐሳብ እንድንመለከተው ፈልጋለሁ ይሄን እንግዲህ ተመልሰን የክርስቲናን እምነት መፈተሽ የሚያስፈልገን እግዚአብሔር ይፈልጋል ይሄንን እንድንፈትሸው ይሄን እንድናረጋግጠው ይሄን እንድንመረምረው ለዚህ ቁጭ እንድንል ለዚህ መመርመር እንድንችል ለዚህ ሐሳብ ራሳችን እንደገና ቁጭ ብለን ማሰብ እንድንችል ይፈልጋል
ያን ስናደርግ እንደ ሐዋርያ ሥራ ምዕራፍ 2 ሥራ ይፈጸማል። እኛ ቁጭካን እኛ ስለ ራሳችን በተሰጠው ምስክር ላይ እንደ ሐዋርያት ቁጭ ብለን ማንሰላሰል ከጀመር የሚያሳፍረውን ጉዳያችን እግዚአብሔር ያየውን ክርስቶስ ኢየሱስ በነገራቸው ጉዳይ ላይ አታምኑም ትበተናላችሁ ብሎ በተናገረው ላይ ነው ቁጭ አሉ። አታምኑም ብቻዬን ትታችሁኝ ትሄዳላችሁ አምነናል ያውቀናል ባላችሁት ልክ አይደላችሁም በመከራ ቀን እንዲህ አላገኛችሁም ባላቸው ጉዳይ ነው ቁጭ ብለው እንደገና አንተ ከኛ ጋር መኖር አለብህ ብለው በጠየቁት መሰረት አጽናኙን ልክላችኋለሁ እናንተ ጋር መሆን ያለበት የመለኮት ክፍል ይመጣል ብሎ የተናገረውን ሐሳብ ያ የእውነት ምስክር እስኪመጣ ድረስ ቁጭ ብለው ይጠብቁ። ያን እንድንጠብቅ እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። ክቡራትና ክቡራን አዱኛው ወርቁ ነኝ። ጤና ይስጥልኝ። አሁን አንድ ግጥም ላካፍላችሁ ነው ብቅ ያልኩት። ይሄን ግጥም የጻፍኩት ለራሴም በእግዚአብሔር ለሚያምኑም ሰዎች ነው። ብዙ ጊዜ የምሰማው አንድ ጥያቄ አለና ያን ጥያቄም ለመመለስ ነው። ይሄን ጥያቄ እኔም ራሴ ጠይቄዋለሁ በአንድ ወቅት። እጻድቅ ይሆን ይላል ጥያቄው። እጻድቅ ይሆን በእግዚአብሔር የሚያምን ሰው በጌታ በኢየሱስ ክርስቶስ ሞትና ትንሣኤ የሚያምን ሰው ይህን ጥያቄ መጠየቅ የለበትም። ይህን ጥያቄ የምንጠይቀው ስህተታችን እያየን ሰው ስለሆን ሕይወታችን ውጣ ውረድ ያለው መነሳት መውደቅ ያለበት ስለሆነ ነው። እጸድቅ ይሆን ብለን የምንጠይቀው እግዚአብሔር የሚቀበለን የሚያጸድቀን ሕይወታችን ካስተካከልን በኋላ ነው የሚል የተሳሳተ ወንጌላዊ ያልሆነ እምነት ስላለን ነው። በእኔ አመለካከት መጽሐፍ ቅዱስ 67 ጊዜ አማኞችን ቅዱሳን ብሎ ይጠራቸዋል። ቅዱሳን የተባሉት እነሱ ቅዱስ ሆነው እኛ ቅዱስ ሆነን ሳይሆን ቅዱስ የሆነው አምላክ የኛን ቦታ ስለወሰደ ስለተቀያየረን ቦታ ተቀያይረና እሱ እንደ ወንጀለኛ ተቆጥሮ የኛን ዕዳና ፍዳ ኃጢአት ተሸክሞ ሞተ። እኛን ነፃ አወጣን። እና እጸድቅ ይሆን በእምነት ነው በስራ ሰው የሚጸድቀው እየተባለ ብዙ ጊዜ ይጠየቃል። ስለዚህ እነዚህን ጥያቄዎች ለራሴም ለእናንተ በእግዚአብሔር በጌታ በክርስቶስ የምታምኑ ወገኖችም የምትጠይቁትን ጥያቄ ይመልሳል በሚል ነው። ሰው ያወዛገበ በየዘመናቱ የተሟገቱበት ሊቀ ሊቃውንቱ መጽደቅ የሚገኘው በእምነት ነው በስራ የሚለው ጥያቄ ግዙፍ ነው፣ ጠንካራ። መማር የምፈልግ አማኝ በመሆኔ መላሽ ከተገኘ ጥያቄ አለኝ። ሰው ገዳይ፣ ቀማኛ፣ ወንጀለኛ ተብሎ ከክርስቶስ ጋር ጎን ለጎን ተሰቅሎ የነበረው ሌባ በአገር የታወቀ እጁ በንጹህ ደም የተጨማለቀ ምን ሥራ ሰርቶ ነው እሱ የጸደቀ? እግዚአብሔር ዳዊትን እንደ ልቤ ያለው ለዚህ የሚያበቃ ምን ሥራ ሰርቶ ነው? ጌታን በማመኑ ካልሆነ በስተቀር ዳዊት ብሎ ጻድቅ የማይመስል ነገር። በአንድ በኩል ገዳይ፣ በሌላ አመንዝራ፣ ለጽድቅ የሚያበቃ ዳዊት ምን ሰራ? የሰው ልጅ ሥራ ጽድቅ ጥበብና ዘዴ
የመርገም ጨርቅ ነው አልተባለም እንዴ? ያዳም የህዋን ዘር ሰው ተብሎ የሚጠራ ታዲያ እንዴት ብሎ ነው የሚድን በሥራ? ትናንት አሸንፎ ዛሬ የሚጠቃ ሐሳቡ ምግባሩ የማያመረቃ ትናንት ንጹህ መስሎ ዛሬ ታጥቦ ጭቃ የትኛው ሥራ ነው ለጽድቅ የሚያበቃ? በጣም ስለከፋ ያዳም የህዋን ዘር ስላንገፈገፈው የሚሰራው ነገር ሰው በመፍጠር ያዘን ቋላለም እግዚአብሔር 12 ዓመት ደም ሲፈሳት ኖራ ሲጠቃቀስባት ሰው ሲስቅ ሲያወራ የነበረችውን ሴት ያችን ምስኪን ድሃ ምንድነው ያዳናት ከዚያ ከደሞሃ? ዕብራውያን 11 ከዘረዘራቸው እነማን ነበሩ ሥራ ያዳናቸው? ሰው መዳን ከቻለ በሥራው በሚሰራው ሥራ ያ ሁሉ ግርፋት ያ ሁሉ መከራ ለምን ደረሰበት? በጌታ በኢየሱስ በንጹሃን ንጹህ በቅዱሳን ቅዱስ ጌታ ያረገለት ውለታ ሲከብደው እምነት አይደለም ወይ ሥራን የሚወልደው? ይዘርዘር ታሪኩ ይነገር እውነቱ ሥራ የእምነት ልጅ ነው አይደለም አባቱ። ምስራቅና ምዕራብ እንደሚራራቁ ልክ እንደ ውቅያኖስ እንደዚያ እንደ ጥልቁ ምንም እንዳናስብ ምንም እንዳንሰጋ ባፈሰሰው ደሙ በቆረሰው ሥጋ ኃጢአታችን ሁሉ ያርቀዋል እሱ አይዟችሁ እያለ በቅዱስ መንፈሱ በህሊና ጸጸት በአእምሮ ወቀሳ በፍርሃት በጭንቀት ስንወድቅ ስንነሳ ሲፈራረቅብን መከራና በሳ የቀራኒዮ በግ የይሁዳ አንበሳ ጥሎ እንደማይጥለን በፍጹም አንርሳ። መጀመሪያ ማመን ከዚያ ፍሬ ማፍራት እንዳንወድቅ መጠንቀቅ ከወደቅን መነሳት ምንም ተስፋ ሳንቆርጥ ማንንም ሳንፈራ ተጣብቀን እንኑር ከፈጣሪ ጋር። አለቀ ደቀቀ ተከተተ በቃ አምላክን ማመን ነው ለጽድቅ የሚያበቃ። አንድ ሰው ፈጣሪን ከልቡ ካመነ ኃጢአቱን ተናዞ ምሕረት ከለመነ የሕይወቱ አቅጣጫ ወደ አምላክ ከሆነ ያለ አንዳች ጥርጥር ጻድቅ ነው የዳነ። እግዚአብሔርንና ሰውን ከወደደ በሚያውቀው በሚያምነው ከአምላክ ጋር ከሄደ ልጅ ወዳጅ አድርጎ እንደሚቀበለው ቅንጣት የምታክል ጥርጥርም የለም። ስለዚህ ወንድሜ ልብህ ይረጋጋ። ስለዚህ የልብሽ ይረጋጋ። አምላኩን ተማምኖ ከሱ የተጠጋ ማንንም ሳይፈራ በምንም ሳይሰጋ በሰላም ይኖራል በፈጣሪ ጸጋ። ኑ ከነሸክማችሁ ከኔ ዘንድ ረፉ። እኔን ካመናችሁ ምንም አትጠፉ። ከጥንት ጀምሮ ዓላማ ምኞቴ እናንተን ማዳን ነው መሞት መነሳቴ። እያለ ዘወትር የሚያጽናናን ጌታ ምስጋና ይድረሰው ከጧት እስከ ማታ። ደካማና አቅመቢስ መሆናችን አይቶ እኛ ሞት ሲገባን እሱ ለእኛ ሙቶ እሱ ተፈርዶበት እኛን ነጻ አውጥቶ እዳችን ፍዳችን አንድ ሳይቀር ከፍሎ በደስታ በሰላም በእምነት ኑሩ ብሎ ከሞት ወደ ሕይወት ላሻገረን ጌታ ምስጋና ይድረሰው ከጧት እስከ ማታ። አይለምደኝም ብዬ ቃል ኪዳን ገብቼ በሰው በእግዚአብሔር ፊት ምዬ ተገዝቼ ወይ ሥጋ አሸንፎኝ ወይም ረስቼ እንደ ትናንትናው ዛሬም ተሳስቼ ይቅርታ ፍለጋ መጥቻለሁና ማረኝ ይቅር በለኝ አምላኬ እንደገና ሲሉት የማይጨክን ቸር አምላክ ነውና በሰማይ በምድር ይድረሰው ምስጋና። የሕይወት ዋስትና ረፍትና ሰላም በነፃ የሚሰጥ ተስፋም ያለመልም የከበረ ይሁን ስሙ ለዘላለም። ከእናት እበልጣለሁ ብሎ የሚናገር ፍቅሩን የገለጠ በሥራ በተግባር እንደዚህ ያለ አምላክ እንዲህ ያለ እግዚአብሔር ምነው አይወደድ ምነው አይከበር?
يلال سلازي يابهر يكر باملاك سلوهنا لو أددن يكر سلام يلن يسادك الله هو يبلن متى يك يلبن بمالك نوهن قتن أكرر كلاتشو الدنيا وركنين كان يستلك سايزك قبر وبواب
عتمتا لك أبغي لهونلن بتشا كهونن من ناسب بكون فترات هونن كغة متساسب لستان بتشا سج لاقزن من ناقز يستان رستن هونن الدنقزقز تنش أنو قاستي سلنياو حيوات قد ماتش أنو قونا مسلونا لكن من قد مستأتن أستمرو براسو مسالي متكبر أقعتن أدماج هونن هولي جراشون بسوبن كموت بوهالاونا ويني يالو مازن دقنت تننا بسرقه سيمتا تصفوي كمتال ياوم كبرغلاي بميامرو أقلقل بلقصوم سيمتا تصفوي كمتال يسدهو ياهل تايتو يسدهال يهنوي مان النت ملكا من السمسرات يسد او نسدتو تقلقل كمالت جنا لجنا نو يكالي بيت سيبال دبترون امت استي يسون ليوم يبال لارقل لاسبو يعني كالنبرو بلو ما السب يلم جفن ارمجانو يهنوي سو النت اندك علو منور ملكا مو السراتشن بسوفيت يمنور بسونوي تاديا املاكاتشن ميكر عندو داجه تامو هيدون دمت ايك سلكن قوا ايال لا هاگر بوتاو بيرك زغبلو يالا يو باك ابرو ساعت كتكت مولتو يمت ايال لك ابرو كيزيات لتادناو يهون يهولو غاغاتا لنهارغو ايال كو دارتين متمتا متا كميا عطو ياني سيت ايك او ويال لن علالة ويت ابك اين سايلو زاري لاسكرينو لاريساو بدنو ورقي قزار لتال لانجات ساتنو لسو قوي تقمو مهيدو هالان ديونو اللهن ايالا ياله مسلو تكونو كزي اما تووك ايهونا لقصو تك ايهو يما تاوك او زمد في تهتا دردرو يهنياو اقوتي يتشنياو اكسي بزي ايالك اسو بزي تسامالا عبيت من سفسفو عبيت انجت مبلات ما يوك يمسل فكرو ساورد كانجت يكن فرج اواتان عبيت سي چلو بيت بزي قبلنا عندنياو قطلو وندمناو يلحال عندون اسكتلو كنا نفطو يسامة كنا نباو ياقفه ياباته قداينو عندن بسو مواجنا ساي قطل بقطل اندالو ترتو درسلت استي سالة بهيوتو يالهن عرقلت كمانم اتبك نقانتم انديانا مهيجاين ماتاوك تسقاونو يادانا عندن مواج يالة مستقات ساتشل نبار اراسون يسدقه لأنت سيسات كانت ألتبكم سنت سات أني بلو مزقبون عليهم عنديه بنت أنا ويادركوا يلم تاديا منو رسا يعني بعدو يلم بقول قطاو مسوات ملون دادرقة هيا لست أسو هيا لست أهو متو لست أهم قطع يرقم كو تبدرن بهون متون كملس كو من تملسي هون هيوتون لست أهو تربي على بلا ترجي على لبسك يالهكو يهنو من تتقبك عليك يسد أن أتكتر لمسأت ستاسب يالهن أكاف لو يهنو متساسب نجا ياندم كيزي يونو يهن أسب كمتامو قسن بلقصو يوري درتين كممتات قومه كمك عبري يونت كاسب كلين يهو اللو زاري عليا إلها اللو أتمتار